እግዚአብሔር ማገልገል ተፈልጋል በልጅነት ጌታ የገባው ኪዳን አለ ማለት ከእግዚአብሔር እጅ እንደበላ ከእግዚአብሔር እጅ እንዳደግ እግዚአብሔር ባለ ውለታህ እንደሆነ ታውቃለህ አንተ ላይ እንደምታገለግለው ጌታ ያወራ ኪዳን አለ እውነት ውሸት አሁን እየሰራ ባለበት ቦታ አረካህም ትክክል ወደ ውጭ መሄድ ትፈልጋለህ እውነት ነው ትክክል ተከፍቶልህ አሜን ሃሌሉያ ሞክረ እንቢ ያለ አንድ እንደነሐስ የጠነከረ ነገር አለ እግዚአብሔር ይሄን የጠነከረው ነገር ዛሬ ሰብሬልሃል አሜን ሃሌሉያ አሜን ተሰበረ አሜን እግዚአብሔር በጣም ትልቅ በሆነ ነብይ የተናገረክ እየጠበክ ያለኸው ጉዳይ አለ 2012 ከመግባቱ በፊት ወደ 2012 መግቢያ አካባቢ ነው የሰማኸው እና አሁን ምጥ ይዞሃል የታለም የሚባል ጥያቄ ነው ውስጥ ያለው ተፈጸመዋል አሜን ያው ማገለግለው ያው እግዚአብሔር መስክር በጥቂት ወራቶች መካከል አንተ እዚህ መድረክ መጣ ተመስክራለህ አሜን ሃሌሉያ መስክራለሁ አሜን ተፈጸመ አሜን እዛ ጋር መታይን ቀዩ እጄን ዝም ብላ ወዛውዝልኝ ሌዘር ጃኬት ስራ ሰላም ነው እሺ ናስቲ እግዚአብሔር ሰውና እኔ አንድ ያየው ማረክ ስላለ የሆነ ማረክ አየው መላእክቶች አምጥተው እዚህና እዚህ ሲያረጉበት አየው ምን እንደሆነ ባይገባኝም ግን ፖሊስ ነኝ አጫው ጆላ ያዳና ያዳና ኢየሱስ አይናቹ ይከፈት ያለበት ምዕራፍ ከባድ ልክ ነው ማለት ደረጃ አለ አይደል ፖሊስ ይባል ደረጃ አለ አዎ አንተ ማለት ደረጃዎቹ መካከል ነህ ልክ ነው እንዴ ምንድን ነው የሚባለው አዎ ምክትል ሳጅን ነው አጫው ጫለ አራባጭ ባጫ ታርግ በጌታ ምንም ሌላ ቦታ ምናም ወደ ላይ አላወራ አንድ ግን የተጨነከበት ጉዳይ ልክ ነው እግዚአብሔር ብቻውን ሊፈታል የሚገባ ጉዳይ አሜን ጥዋትና ማታ አደረህን እግዚአብሔር የምትልበት ጉዳይ አለ ልክ ነው የሰራዊት ጌታ እግዚአብሔር እንደዚህ አለኝ አንተ ያልከው የፈራኸው ሳይሆን እኔን ታምናለህና ለፈራኸው ነገር አሳልፈ ስለማልሰጥ ቢሮ ውስጥ የሚሰራውን ስራ ቀይራለሁ አሜን አንተው ነፍስ እየተጨነቀ ያለው እዚህ ቢሮ ውስጥ ያለው እነት ነው ሸት እነት ነው እና እዚህ ቢሮ ውስጥ የሆነ ነገር አለ እሷን እያየው ለአረ እግዚአብሔር ሆይ እንደው ትላለህ እነት ነው አባቶች አምላክ እግዚአብሔር እንደዚህ አለ አሜን በቅርብ ጊዜ አሜን አሜን እነዚህ የሚደረደሩ ነገሮችን ነው ያየው አሜን እና እኔ ጌታን እኮ ነው አሁን ይሄ ሁሉ ህዝብ ያለ ከዛ ከኋላ ይሆነ የሚያብረቀርቅ እዚህና እዚህ ተቀምጧል አሜን እግዚአብሔር እንደዚህ አለ አሁን በቅርብ ጊዜ አንድ የምትፈልገው አለች አዎ አዎ ተፈቅዶላት ተከራካሪዎችም ይያሉ ደግ እግዚአብሔር የተናገርከው በዚህ ሰው ህይወት ይፈጸም ያላልከው ሳይሆን ያልከው ያገኘው ፈጽሞ የተጨነቀበት ከህይወቱ ላይ የተሰበረ ይሆን እያዩት አልፎ ይሄድ ያየውት በቅልብ ጊዜ ይፈጸም ሞገስ ይውደቅበት አጨብጭቡ ለእግዚአብሔር ክብር እግዚአብሔር የናቴን ነገር አደረ ነው የምትዩ እውነት ነው ምክንያቱም ባንቺ ህይወት የሆነ ነገር ማየት ይፈልጋል ያ እውነት ነው እና ባንቺ ህይወት ነው በጣም ማየት የሚፈልጉት እውነት ነው እንደው ያንቺ ነገር አይቼ እንደው ሳሬ በርኩ ኖሮ ይላል እውነት ነው እውነት ነው አጠብጡ ነው እውነት ነው አይተው ሳይሆን አክፈው ይለፉ ማየት ብቻ አይደለም አክፈው አሜን አይሻላቸው ይሻላቸው እንደዛ አይደል የሚሉት እውነት እንደዛ ነው የምመጸልየው እንዴት እንደዛ አንቺ እንዳልሽው ጌታ እንዳለው አጠብጡ ለጌታ ክብር እና ወልጊዜ እናታቸው ወል እናቷማ ወልጊዜ እኔ እኮ እንደው ያንቺን ነገር አይቼ በቃ ከዛ በኋላ እንደው የፈለገ ነገር ለምን አይሆንም አውነት ነው ናይ
ስለዚህ አሁን እናትሽ እድሚያቸው እንዲረስ የሚፈልጉት ባንቺ ጉዳይ አውነት ነው በቃ አንቺ ወልደሽ ምናምን አቆምሽ አዎ እና በቃ አሜን ሁለቴ ተበላሽ አረ አውነት ነው ትይጃለሽ ያሹ ደሞ 6 ወርም አይቆይም አይቆይም በቃ ዝም ብሎ ይሄ አንተ ቷም ያረጋውን ዛሬ ግፍ አሜን ምን አሜን በተላይ ያስቀውን ከጂ የሚመታ የተመታ ይሆን ጓቅታ ለገባ ነው ስትል ይበላሽባት እነሱ ነው እግዚአብሔር ሲል ነግረሽኛል በፍጹም አይመጥንሽም እንደዚህ አይነት ጥያቄ እኔ አይመጥንሽም ለምን አልሽ አንቺ እነተኛ እግዚአብሔር ሰው ነሽ አሜን ክብሩን እግዚአብሔር ይውሰድ ስለዚህ እግዚአብሔር እንደዚህ አለ እንደዚህ አለ እሄ ደግ ጌታ አሜን ደግ ጌታ አሜን አሜን አት አሜን አንቺ ላይ የተደገመው ድግት በቢራ ነው በቢራ እውነት ነው ጠጣ ነበር ድግ ወራዲያ ነው ማንታር ካቡታ አጣባጭ ባጫ ታርክ በደም ባርከ ነገ ይሄ ቢራ የሚያጠጣ መንፈስ ወግቻል እና ያድናል ኢየሱስ ዛሬ ግራ ያጋባ ምንጩ ይመታል ኃይለኛ ክብር ነው ያለው እግዚአብሔር ዛሬ ምንጩን ይመታል አሜን አትልም ስለዚህ እሷ ወንድ እንዳይበረክትላ ይሄ አማርኛ ገብቷቸዋል ትይዛለች እንድትለቅ ትይዛለች ይሄ የተሰራው ጓጓ ስታደርግ አብሮ ጓ ያርጋል ዛሬ እናረክሰዋለን እና ቢራ በጣም ተወጂ ነበር አዎ ጠጣ ነበር በደንብ እና ጠጥቶ የሚያጠጣም ነበር አዎ ሁለቱንም ዛሬ ሰብረናል በዛ ዘመን ላይ የተሰራ አግብታ ከብራ እንዳትኖር በመጠጥ የተደገመ ድግምት የፈረሰ ይሆን ባንቺ ላይ የተሰራ መሳሪያ ተብሎ እንደተጻፈ በዚች ወጣት ላይ የተሰራ መሳሪያ ሁሉ የከሸፈ ይሆን በእግዚአብሔር ፊት ነው የቆምኩት በቅርብ ጊዜ አሜን ማለት ሚከርም የእግዚአብሔርን ሰው እግዚአብሔር አሳልፎ ይሰጥሻል አሜን አሜን ይሄን እግዚአብሔር የሚያደርገው ለምን እንደሆነ ታውቂያለሽ በአንድ በእግዚአብሔር ሰው ተጎድተሻል እውነት በጌታ ሚስተር ለታውሽ እና ሚከርም በእውነት ሚከርም አሜን ማለት ይሄ አለው እኮ እግዚአብሔር ካሳ አሜን እና ያዘንሽበትን ሰው መሆነሽ የተፈጠረሽበትን ቀን የረገምሽበትን ያህል እውነት ነው እግዚአብሔር እግዚአብሔርን ታመሰግኝ ዘንድ የራሱ የሆነ ሰው እግዚአብሔር አሁን በቅርብ ጊዜ ወዳንቺ ያመጣል አሜን መጀመሪያ ላይ የምትወልጂው አንድ ወንድ አንድ ሴት መንታ ነው የምትወልጂው ታቱና ጂና ባያና ባ አጨብጭብና እግዚአብሔር ክብር ይሁንላት እግዚአብሔር ያቀባይ መሰከረ በቅርብ ጊዜ ከባሏ ጋር ከልጆቿ ጋር እዚህ መድረክ እናያታለን ጮካር ጋር አሜን በለኛ መንታ ነው የምትወልደው በመጀመሪያ አንድ ወንድ አንድ ሴት ወልዳለች አቅፋ ከባሏ ጋር እዚህ መታ ተመሰከራለች ይሄ በቅርብ ጊዜ ይሆናል የእግዚአብሔር አፌን ተናግሯል ዛሬ በህይወቷ ላይ ተፈጸመ ይሆን ከፈርጉልኝ እሺ የተደገመባት ድግምት ይፍረስ በል እስቲ ጨምሩ በጌታ አብዙ በጌታ ካብቻ ከልካ የተወጋ ይሁን ካብቻ ከልካ የተወጋ ይሁን ጥላብሽ ያደረገ የተመታ ይሁን እፍታልኳ ትፈታ ቆሚ ከዚህ ቀን ጀምሮ ለናት ፍጹም ጤንነት ሆኖ በቅርብ ጊዜ ነው የምታገኝ አሜን የተሳለቁብሽ የሳቁ ያሾፉብሽ ሁሉ ጉድ እስኪ አሜን አሁን አንቺ ለብዙዎች ዱርዬ ነው የምትመስያቸው እውነት ነው ባለፈው ራሱ በጣም መር ማለት እኔ ብቻ ነኝ በጌታ ቤት ውስጥ እና በጣም ያበሳጩኛል በጣም መረረኝና ጌታ ሆይ በቃ በእኔ ላይ አላማ ከሌለ ግደለኝ ብዬ በቃ እንደሚሞት ሰው ሆኜ ተኛው ማለት ነው አሞትም ግን ስዘምር ነው ያየሁት ነጭ የለበሰ መጥቶ አንቺ እኮ የእኔ ኳየር ነሽ አለኝ ማለት ነው አጨብታደ አቤ እ
የገባ ሁሉ ፈርሶ ይውጣ። አሜን። በቢራ የገባውን እናከሽፎ። አሜን። አግቢ። አሜን። ነይ 1 2 3 4 5 6 7 ጂሰስ ኔም። አጨብጭብ ለእግዚአብሔር ክብር። አሜን። ሄሎ ቡኒ ልብስ የለበሽው ቁሚስቲ አሁን በልጅ ምክንያት ጠላል ሊፈትንሽ ኃይለኛ ተግዳሮት ልቋል። ይሄ ተልኮ ተሰበረ። አሜን። አንቺ ያገለገልሽው ጌታ ላያሳፍርሽ። አሜን። ታፍራለች የሚሉ ጠላትሽ ሁሉ እነሱ ያፍራሉ። አሜን። ወደዚህ ሩጭና ነይ። ማን ነው ስምሽ? ንግስት። ንግስት ትጸልያለሽ? አዎ። ታገለግያለሽ? አዎ። አገልጋይ ነሽ? አዎ። ጠላት ግን እየተከታተለ ነገርሽ ሊዘጋ በግራ በቀኝ በግራ በቀኝ ተጠምደሽ አያለሁ። ዙሪያሽ ተከቦ። እውነት ነው። እውነት ነው። ዛሬ እግዚአብሔር ጠላቶቿን በሙሉ ጥሏል። አሜን። ኢየሱስ ጌታ ነው። አሜን። የሚገርም ነው። አሜን። ሰማሽ? 2 3 4 5 ሰው ብርሃን ሲበራለታል። አሜን። ለአምስት ሰው ሰማሽኝ? አንቺ ቤት ውስጥ ኢየሱስ ጌታ ነው። አሜን። የዚህ ሴት ታሪክ ይቀየር። አሜን። በጣም ይገርማል። እስቲ ዛሬ በይስቲ ዛሬ በጠላቴ ላይ በጠላቴ ላይ የተሰራው የተሰራው የጠላት ስራ የጠላት ስራ ዛሬ ጠላቴ ራሱ ዛሬ ጠላት ራሱ በፊቴ ይንበረከካል። በፊቴ ይንበረከካል። አሜን። በቃ እግዚአብሔር ምርጥ የሆነ ቤት ይሰጥሻል። አሜን። ውሰጂ። አሜን አለች። አሜን። ላንተም ይሁንልህ። አሜን። አሜን። በኢየሱስ ስም ታሪክ ይቀየር። አሜን። አጨብጭባችሁ ለጌታ ክብር። ቻው። ልጸልይልህ። ና ዙና ማራሳታ ባንተ ላይ ዲዘርን የሚያረግ ስፒሪት ሲገጠማ ያለው። አሜን። የሚለይ። አሜን። ይሁንለት። አሜን። ይላራሴ ላንተና ለቤትህ አለ ኢየሱስ። አሜን። ምርኮን መልሻለሁ። አሜን። ለዚህ ሰው ምርኮ ተመለሰ። አሜን። አሜን። የጤንነት ምርኮ ተመለሰ። አሜን። ጌታ እንደዚህ ይላል፣ ጤንነትን እሰጣለሁ። አሜን። ጂና ማሳታ ፕራዛቶ። አሜን። እኛ ያለን ስኳርና ደም ግፊት ሰውን አይገልም። አሜን ነው ወይ? ምን ሆነሽ? የቸርች ነው እሱ። ለንደን። ያ ለንደን ለንደን። አዎ። ሙሉ ሰውነቱ ውስጥ እሳት ሲያልፍ ነው ማየው። አሜን። ሰማይ። አሜን። እሳት ደምሽ ውስጥ እሳት ገብቷል። አሜን። ፕሬስ ጋድ። ኢየሱስ ጌታ ነው። አሜን። ጠላት በስኳር ህመም በሽታ አንተ ሊጥል ፕላን አርጓል። እግዚአብሔር ዛሬ ገለበጠው። አሜን። የዚህ ሰው ታሪክ ዛሬ ማታ ቀየረ ኢየሱስ። አሜን። የሚገርም ነው። ምርኮ መለሰልህ በሉት። አጠገባቻለን ሰው ብዙ ነገር ሄዷል። ብዙ ነገር ሄዷል። የሄደ ነገር ደግሞ እጥፎ ነው ወደዚህ ሰው መጣ። አሜን። እስቲ ላንድ ሰው አሜን ላለ ይሁንለት። አሜን። ጌታ ዛሬ እዚህ መልሱን አምጥቷል። አሜን። እግዚአብሔር ባዶን አልሸኝም አለ። አሜን። የዚህ ሰው ታሪክ ተቀየረ በሉስ። አሜን። ከዚህ ቀን ጀምሮ በሉት። አሜን። የሚፈልግ ጠላት በሉት ላያገኝህ እግዚአብሔር ምርኮህን መልሷል። ቼላ ፕራዲያኖሶ። አሜን ነው ወይ? አሜን። ክብር ለኢየሱስ። ዛሬ ማታ የመሻገር ምሽት ይሁንለት። አሜን። የዚህ ሰው ታሪክ ይቀየር። አሜን። ከኋላ ሰው ይሁን፣ የእግዚአብሔር እሳት ላው ላይ ይቀመጥ። አሜን። በኢየሱስ ስም ተአምር ሆነልህ። አጨብጭቡና ለጌታ ክብር። ቆይ እንደዚህ እየጸለይኩ አንድ ሴት ጡትሽን በኃይል የሚያመሽ አንድ ጡትሽን በኃይል ያመመሽ የፈራሽ አለሽ ሴት አለሽ፣ እጅሽ ናሽ ነይ ወደዚህ። ኢየሱስ ጌታ ነው። አጨብጭቡ ለጌታ ክብር። ለቀኝ ጡትሽ የተመደበ የጠላት ስራ ፈርሷል። አሜን።
ያምሻል? አዎ ይሄዳል ይመጣል ይሄዳል ይመጣል። ፈርተሻል? አዎ በጣም ፈራለሁ። በጣም ትፈራለሽ? ዛሬ ከለዋላይ ጌታ ኢየሱስ ይሰብረዋል። አሜን። አንተዋወቅ ማለት ጌታ ነው የተናገረሽ? አዎ። እግዚአብሔር ዛሬ እንደሚፈውስሽ ታምኛለሽ? አምናለሁ። በጌታ በኢየሱስ ስም የዚችን ብላቴና በሽታ ከዛሬ ማታ ጀምሮ አሰናበትኩት። አሜን። አንድ ሳምንት ባልሆነ ሁኔታ ውስጥ ሞክሪና ቼክ አርገሽ ነይና መስክሪ። የእግዚአብሔር ክብር አፍሽን ክፈች በጌታ በኢየሱስ። እሳት ጎሽ፣ ጌታ ይባርክ። የእግዚአብሔር እሳት በለዋ ላይ ይቀመጥ። የሚገርመው ነገር ጡትሽን ለመምታት የተላከ መንፈስ ሲመታ ይቻላል። አሜን አሜን። ከዛሬ ማታ ጀምሮ ይሄ ምንጩ ደረቀ። አሜን። የህመሙ ምንጭ ደረቀ። አሜን። እንዴት እንደሚያረግሽ ልንገርሽ፣ ውስጡን ይበላል። አዎ ተዘጠዘኛል። ተዘጠዘሻል እና ይወጋል። አዎ ዛሬ ተነቀለ። አሜን። አታምኑም እናንተ? ተነቀለ። አሜን። እስቲ ጮና ተነቀለ በሉ። አረጋግጭና ነይ። ከዛሬ ቀን ጀምሮ ትንሽ ጠጠር የሚመስል ትንሽ የድቡልቡል ነገር ሲፈርሳል። አሜን። እግዚአብሔር ፈውስ አሳለፈ። እልልታ ጭብጨባ ለጌታ ከ አንቺ ቀይ ጃኬት ካፖርት እስቲ ቁሚ። የቸርች ነሽ? ችግር አለ፣ ተግዳሮት አለ። አግብተሻል? ሁለት አግብቼ ፈትቻለሁ። ይሄ ነው ችግሩ። መርገም፣ አደገኛ መርገም። የሚገርም ነው። ጌታ ቅርብ ጊዜ ነው ወደ አንቺ የመጣው አይደለ? በቅርብ ጊዜ ነው ጌታን ያገኘሽው። እና እዚህ ጋር እና እዚህ ጋር ጠላት የሚልከውን ጦር አለ። እዚህ ጋር ነው በጎንሽ፣ በዚህኛው ጎኔ ነው፣ በዚህኛው ጎኔ። ያማል። ዛሬ ልትፈወሽ ነው። አሜን። ነይ ወደዚህ። እልልታ ጭብጨባ ለጌታ። እዚህ ጋር እና እዚህ ጋር ጎንሽ ላይ ውጋት አለ። በጎን መተኛት አትችይም። ኃይለኛ በጀርባሽ ስትተኝ ተሰቃይተሽ ስቃይ ያለው ኑሮ የሚገርም ነው። የሚገርም ነው። ሁለት ዓመት ሙሉ ሲከታተልሽ የነበረ የጠላት ቀስት ተሰበረ። አሜን። አንደኛ ልብሽ ላይ ልብሽን፣ ሁለተኛ ኩላሊት ላይ እግዚአብሔር ይህንን በሽታ ከለዋ ላይ ሰበረው። አሜን። በሶስተኛ ደረጃ ፌላሪት ያለ አገባሽ። እግዚአብሔር ነገርሽ ሊቀይር ነው። አሜን ኢየሱስ። ብዙ ነገር ከእጅሽ ላይ ተራገፈ። ይሄን መርገም ዛሬ ልስበር። ጠብጭ እጄን። የእግዚአብሔር እሳት በለዋ ላይ ከኋላ ሰው ይሁን። የጌታ ክብር ፈውስ እሳት። የዚችን ሴት ታሪክ እግዚአብሔር ሙሉ በሙሉ ቀየረ። አሜን። ያዙትና በአንተ ላይ የተሰራ መሳሪያ ፈረሰ በሉት። ቢጫ ሸርብ ያረግሽ ወንድ ልጅ አለሽ? አልወለድኩም። ወንድ ልጅ ትወልጃለሽ? አሜን አሜን። በቃ አንቺ ወንድ ነው የምትፈልገው አይደል? አዎ። ልትበቀይ እንደ ሳሚ ታስቆጣት ታማራን ነበር። ጎረቤቶችሽ እስኪገርማቸው እግዚአብሔር በልጅ በሶስት ልጅ ይባርካታል። ትበቀያለሽ። ነይ ወደዚህ። ጌታ ምስክሬ ነው። የመጀመሪያ ወንድ ልጅ ተወልዳለች። አሜን። ሁራማ ሴላሮ ያስጨነቀኝ አሁን አንቺ ቤት ላይ ትልቅ ረጅም ጥቁር እባብ ሲሞታል። አሜን። መግባት መውጣትሽን የሚከታተል የእባብ ጉልበት ተሰበረ። አሜን። እስቲ ተሰበረ በሉ አንዴ። በዘመንሽ አለ መንፈስ ቅዱስ ጭንገፋ ከዚህ ቀን ጀምሮ ተሰበራለ። አሜን አሜን። ማህፀኗ ላይ እሳት ልጆችን ጠራለሁ። እሳት ይለፍ። ጠብቋት። እሳት ይለፍ። የጌታ የክብር ያው ቃል ወጣ ማለት እዚህ ቤት ይሆናል።
አጃታ ራሴ ያን ጨርቃምጭ ጠቅሊና ልክ እንደ ልጅ እግዚአብሔር ሴት አሳቀፈያት ሶስት አርገሽ አሳቀፈ አጃታ ቻቼ ኡይ እልልታ ጨብጨባ ሃሌሉያ አልቀረበም ብላደጁ ላይ መጥናቴ እግዚአብሔር ለዶይ ደራሽ ነው ማለቴ በሐዘን ተመቶ ልቤ ባሲያነባ ደጁ ላይ ቆጭ ብዬ የነጌታ ራራልኛ ጌታዬ የነጌታ ራራልኛ ጌታዬ የነጌታ ራራልኛ ጠጋበይ ወደዚህ ጠጋበይ በጌታ በኢየሱስም ልጆቿን ፈጥኜ ጠራው አሜን ትውለድ አሜን የማጸን ልጆች መሸከም ይጀምር አሜን የእግዚአብሔር ቅባት አሜን የእግዚአብሔር እሳት ጠብቋት እሳት በለዋላ ይቀመጥ አሜን አጨብጭቡ ለጌታ ክብር